ማሲል ለኔና ለእናንተው ሲል ማለት ነው። እግዚአብሔር የተባረከ ይሁን። ይሄንን ያለው ዮርዳኖስ ጋር ከደረሰ በኋላ ነው። ዛሬ ዮርዳኖስ የምንለው የቱ ነው? ዮርዳኖስስ መሻገር ማለት እንዴት አድርገን ከህይወታችን ጋር እናዛምደዋለን? መልሱ የእስራኤል ህዝብ በዮርዳኖስ ውስጥ ማለፋቸው ዮርዳኖስ የሰውን የውስጥ ወይንም የልብ ፈተና ማለፍን የሚያሳይ ነው። እግዚአብሔር ይመስገን። ሰው ብዙ ችግር አለበት አይደል? በሌላ አገላለጽ ደግሞ ከተፈጥሮ የሚመነጭ ተቃውሞ ወይም በአዳም ምክንያት የወረስነው የኃጢአትን ርስት ያመለክታል። ማ ዮርዳኖስ የእስራኤል ህዝብ ቃል ይዘው የወጡት ዮርዳኖስ ጋር ሲደርሱ ውሃ ነበር። ውሃውን በውስጡ ማለፍ ነበረባቸው። እነሱ በኢያሱ ትእዛዝ አስተላላፊነት መሰረት የኢያሱን ቃል ሰምተው ስለ እግዚአብሔር አገልጋይ በእምነት ረገጡትና ተከፈለ። እግዚአብሔር ይመስገን። የእኛን ዮርዳኖስ እንዴት ነው የምንከፍለው? የእኛ ዮርዳኖስስ ምንድን ነው? አይቻልም የሚል በውስጣችን ያለ እንዴት ሊሆን ይችላል ብለን ለሚመጣው ነገር እንዴት ለምን እያልን የምንጠይቃቸው ጥያቄዎች በሙሉ ዮርዳኖስ ባህር ናቸው። እነሱን የማለፍ ግዴታ አለብን። ሁል ጊዜ በውጭ የሚታዩት ጠላቶች ከመገለጣቸው በፊት የሚገጥመን የውስጥ ጠላት ነው። ግልጽ ነው? የውስጡ ጠላት ስንወጣ ስናሸንፍ የውጭ ጠላቶች አሉ። እነሱንም ተዋተን ማሸነፍ ግዴታ አለብን። በተጨማሪ ዮርዳኖስ የሞት ምሳሌ ነው። ስለዚህ ነው ዮሐንስ በዮርዳኖስ ያጠምቅ የነበረው። ጥምቀት ደግሞ እንዲሁ የሞት ምሳሌ ነው። ምክንያቱም ሮሜ 6:3 ላይ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀ ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቀን አታውቁምን ይላል። ስለዚህ ዮሐንስ ሰዎችን ከተናገራቸው ልባቸውን ወደ እግዚአብሔር ካመጣ በኋላ ያ የቀድሞ ማንነታቸው መሞት ስለነበረበት ዮርዳኖስ ውስጥ ያጠምቃቸው ነበር። እግዚአብሔር ይመስገን። አሜን። የእስራኤል ሕዝብ ዮርዳኖስን ማለፋቸው መሞታቸውን ማረጋገጣቸው ነው። ለእግዚአብሔር መሞታቸውን መግለጣቸው ነው። እግዚአብሔር የተባረከ ይሁን። አሜን። ጌታ ይመስገን። አሜን። ዛሬ ዮርዳኖሳችንን ማለፍ ግድ ነው። ስለዚህ የድናችን ጅማሬ ዮርዳኖስን ከማለፍ ይጀምራል። እኛናችን የድናችን የያዝነው እውነት በድል ለማለፍ ለመሻገር የተባለልንን ስፍራ ለመውረስ ጅማሬው ዮርዳኖስ ነው። እንዴት ሊሆን ይችላል የሚለውን ጫካ ማለፍ አለብን። ጌታ ይመስገን። ለዚህ ነው ማርያም መልአኩን ወንድ ስለማላውቅ ይህ እንዴት ሊሆን ይችላል አለችው። እግዚአብሔር በማርያም ውስጥ ትልቅ ዓላማ ነበረውና የዓለም ቤዛ የሆነውን መድኃኒዓለምን ኢየሱስ ክርስቶስን በእሷ በኩል ወደ ምድር ሊያመጣ ስለፈለገ ማርያም ጋር መልአኩ ገብርኤል ተገለጠና እንጂ ሴት ዓለምን የሚያድን የዓለም መድኃኒት አማኑኤልን ክርስቶስ ኢየሱስን ትወልጃለሽ አለ። ከዛም በፊት ከዛም በኋላ ሴት ያለ ወንድ ልጅ ወልዳ አይታወቅም። ይሄ እውነት ነው። በዚህ የምድር ሕግ ላይ ነው ጥሶ መልአኩ መጥቶ ይህን የምስራች ነገራት። ስለዚህ ዮርዳኖስ በሕይወቷ ብቃ። ምንድን ነው ይሄ? እንዴት ሊሆን ይችላል? እኔ ወንድ ስለማላውቅ አለችው። ማርያም ግን ይህን ዮርዳኖስ ይህንን ጥያቄ ያለፈችው ጥያቄዋ መልስ አግኝቶ አይደለም። ጌታ የተባረከ ይሁን። አሜን። 38 ላይ ቁጥር 38 ላይ እነሆ የጌታ ባሪያ እንደ ቃል ይሁንልኝ ብላ ዮርዳኖስ ምን አደረገችው? ተሻገረችው። የእግዚአብሔር መንፈስ ይጸልልሻል፣ በዛን ጊዜ ትወልጃለሽ ሲላት ምን አለች? እነሆ የእግዚአብሔር ባሪያ ይሁንልኝ። ዮርዳኖስን ያለፈችው ይሁንልኝ ብላ ነው። ሃሌሉያ አሜን። እያንዳንዳችን ብዙ ጥያቄዎች አሉ፣ በጣም ብዙ ጥያቄዎች አሉ። ለምን እንዲሆነ? ለምን በዛ ወጣ ገባ?
ለምን አልተማርኩም ለምን አላገባሁም ለምን አልሰራሁም ለምን እድገት አልመጣልኝም የሰው ጥያቄ ነው በጣም ብዙ ያለፈ ጥያቄዎች አሉ ይሄ ጥያቄ ዮርዳኖስ ነው የግድ የውስጣችንን ጥያቄ መፍታት አለብን አንዳንድ ጊዜ የውስጥ ጥያቄያችን መልስ ሳያገኝ ነው ምን ሄደው ሃሌሉያ ማርያም እንደኔ ወለች ትወጃለሽ ያለውን አው እንዴት መንፈስ ቅዱስ አለ ይጸልልሻል ኦኬ ይሁንልኝ አለች ሃሌሉያ ብዙ ጥያቄዎቻችንን ይሁንልን ብለን እንሻገራቸው ነገሮች አሉ የክርስትናችን ውጊያ የሚጀምረው ከዚህ ነው ውስጣችን ካልተራታ ውስጣችን ካልተሸነፈ ውስጣችንን ለእግዚአብሔር ካላስገዛን መዳናችን በክርስቶስ ኢየሱስ ያገኘነው ህይወት ካላረካን እርምጃ መቀጠል አንችልም የውጭ ጠላት አይመጣብንም ምክንያቱም ወደዛ ስላልሄደ እግዚአብሔር ስሙ የተባረከ ነው ወደ ውጭ ጠላት እንደነሻገር ጉልበት ያስፈልገናል የእስራኤል ህዝብ የውስጥ ችግሩን ዮርዳኖስ ከተሻገረ በኋላ የገጠማቸው ነገር ቢኖር ተዋክተ ውረስ ከዚያ በኋላ ድብን ያለ ከባባድ ውጊያዎች አሉ ኢያሱ 6 ከ11 ጀምሮ ሁሉንም ተመልከቱ ተዋክተን የምንወርሳቸው ጠላቶቻችን አራት መልክ አላቸው በአራት መልክ ነው የሚመጡብን እነኚህን የጠላቶቻችንን አራት መልክ እኔና እናንተ ለይተን ማወቅ አለብን ዛሬ መናገር የምፈልገው የጠላቶቻችንን አራት መልክ ላሳያችሁ ነው የምፈልገው ኢየሱስ ጌታ ነው አሜን አሜን ጠላቱን ማወቅ ይፈልጋል አለ ወይስ እንደተደበቀ መኖር ነው እንትናቸው ራያቸው አትንካኝ አነካ ነው ወይስ የምትዋጉት ነገር ላሳያችሁ ሃሌሉያ እስቲ ጸልይልኝ እግዚአብሔር የምንዋጋቸው አሳይቶ ተዋግተን ደግሞ እንድናሸንፍ ኃይል ደግሞ ይሰጠናል ክብር ለእግዚአብሔር ይሁን ፈጠን ብዬ ዛሬ ያለውን ሐሳብ እጨርሳለሁ ከዛ በፊት እግዚአብሔር እኔ ከመናገረው በላይ መንፈስ ቅዱስ በውስጣችሁ ስላለ ነገሮችን እንዲያብራራላችሁ የበለጠ መገለጥ ውስጥ እንዲያስገባችሁ ጸልዩ ምክንያቱም ፈውስ በቃሉ ነው ያለው ሃሌሉያ የዘላለም አምላክ እግዚአብሔር ስሙ የተባረከ በዚህ ሰዓት ቃልህን ልታስተምረን ከዙፋን ስለወረድክ ተመስገን ያንዳንዳችን ቃልህን ለመስማት የተዘጋጀን እንድንሆን እርዳን ጌታዬ እነሆ በኢየሱስ ክርስቶስ ስም የጠላትን ኃይል የዲያብሎስን እቅድ ሐሳብ ፕላን ሁሉ እነሆ እናፈርስ ያንተ ታማኝ ልጆች እንሆን በክርስቶስ ኢየሱስ ስም ስምህ የተባረከ ይሁን ጌታዬ ቀርም ሰዓት እኔን ባሪያን ደግሞ ወደ ወገኖችን ሴቶች ወንዶች ልጆችን ባሪያዎችን እነሆ በመንፈስህ ቁጥጥር ስር እንድታደርገን ከሐሳብህ እንዳንወጣ በኢየሱስ ክርስቶስ ስም ለምንሃለሁ የጠላት ኃይል የዲያብሎስ እቅድ እነሆ በዚህ ጣሪያ ትያለ እነሆ ክፉ መናፍስት በሙሉ በክርስቶስ ኢየሱስ ስም የታሰረ ያለመከልከል በክርስቶስ ኢየሱስ ስም ቃልህን በመካከላችን ግለጥ በቃልህን ፈውሰ ስምህ የተባረከ ጌታው አንተ ልትልቅ ያለና ሲገባልና ብርኩ በኢየሱስ ክርስቶስ አሜን